ይህ የተለያዩ አትክልቶች የበቀሉበት ስፍራ በአዳማ ከተማ የሚገኝ ገዳ ኪሎሌ የመጀመሪያ ደረጃ ትምህርት ቤት ጓሮ ነው። የምግቤን ከጓሮ የሐሳብም ተግባራዊ ይደረግበታል። የእርሻ ልማት በትንሹ መሬት ሃይላንድ ጨምሮ መስራት እንደሚቻል ለማሳያነት ትምህርት ቤት ላይ የሚሰራ ስራ ነው። ተማሪዎች ከዚህ ተምሮ ገብቶ እያንዳንዳቸው ግቢ ውስጥ እያንዳንዳቸው ቤት ውስጥ በረንዳ ስር ሁሉ ጭምር ሃይላንድ ውስጥ ይህንን ስራ እንዲያስፋፉ አላማ የተደረገ ነው። መምህራንንም ጭምር ማለት ነው። ሌላው የከተማዋ ማህበረሰብ ተደራጅቶ የተሰማራበት ዘርፍ ደግሞ የከብቶች እርባታ ነው። ይህ ታዲያ ከእንስሳት ተዋጽኦ አቅርቦት ጋር ተያይዞ ያለውን የገበያ ክፍተት ለመሙላት የአዳማ ከተማ አስተዳደር ማህበረሰቡን በማደራጀት እየሄደበት ያለ መንገድ ነው። በዚህም አቶ ግርማያሚ የተደራጁበትን የመሰሉ 10 የህብረት ስራ ማህበራት በስራ ላይ ናቸው። በ105 ካሬ ላይ እኮ ሰው ራሱም እየኖረ ከብትን እያረባ ወተት ከዛው እየጠጣ መኖር ይችላል። ከኛ ካለማወቅ ከተለያዩ ነገሮች ነው እንጂ ከብትን ወተት ላመን ከብት ማንኛውም ሰው የጓሮ አትክልትና የከብቶችን መጠቀም ይችላል። ባለበት ቦታ ውጤታማ ናቸው፣ ወተት ይሰጣሉ። ስለዚህ ግማሹን ለገባ እያዋሉ ግማሹን ለቤትም እያዋሉ በግለሰብ ደረጃ ማርባት ይቻላል። በከተማ ደረጃ ወደ 60 ሚሊዮን ብር በመዘጋጃ ተመድቦ ይህን የምናየውን ሼድ ተሰርቶ እነዚህ 10 ሼዶች ተጠናቀው 117 ወንዶችና 73 ሴቶች የተደራጁበት ማህበር በአሁኑ ሰዓት በኮኦፕሬቲቭ ባንክ ብድር ተገኝቶ እስከ 40 ሚሊዮን ብር ተገኝቶ በወተት ልማት እና ተዋጽኦ ላይ እንደምናየው ከብቶች ገብተዋል፣ ተገዝተዋል። የአዳማ ከተማ አስተዳደር ለምግቤን ከጓሮ የመርሃ ግብር ትኩረት በመስጠት ማህበራዊ ምርታማነትን ማሳደግና ለገበያ መረጋጋት የማህበረሰቡን ተሳትፎ ለማረጋገጥ ስርዓት መዘርጋትን አማራጩ አድርጓል። ለዚህ ክረምት እስከ ጥቅምት ባለው በቂ ምርት አዳማ ላይ ማምረት ይቻላል። እያንዳንዱ ቤተሰብ ዘር አከፋፍልና እያንዳንዱ ሃይማኖት ተቋማት ወደዚህ እንዲገቡ እቅድ አቅጣጫ ተቀምጠዋል። በከተማ ያለው ማንኛውም ክፍት ቦታ የከተማ ክረምት እቅድ አውጥተን ወደ ስራ ገብተናል። ይህን የምናደርገው የኑሮ ውድነቱን በተሻለ መጠን ማረጋጋትና ከተማ ግብርናን አንዱ የከተማ ነዋሪን በተለይ የዳዳውን ችግር ለመቅረፍ አቅጣጫ ይዘን እየሰራን ያለንና ጥሩ ጅማሮ ያሳየበት ነው። ከከተማ ግብርና ጋር በተያያዘ በአዳማ ከሚገኙ ከ29 የመጀመሪያ ደረጃ ትምህርት ቤቶች በ13ቱ እንዲሁም በመንግስት መስሪያ ቤቶችና በእምነት ተቋማት 6.5 ሄክታር መሬት ላይ ምግቤን ከጓሮ የመርሃ ግብር ተግባራዊ ተደርጎ ምርትን ለገበያ ማቅረብም ተችሏል።